ጠናስጥልን የተወደዳችሁ ተመልካቾቻችን ከዚ ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤቀርባለሁ ከዜናዎቹ ጋር እመቤት አክሊሉ ነኝ እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ ወደ መጀመሪያው ዜና አልፋለሁ ከነገው እለት አንስቶ ለሚጀምረው የረመዳን ጾም ለሰው ልጅ ተገቢውን ክብር በመስጠትና በመረዳዳት ሊሆን እንደሚገባ ተገለጸ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በሰጡት ጋዜጣዊ መግለጫ ለ1442ኛው የረመዳን ጾም የእንኳን አደረሳችሁ መልእክት አስተላልፈዋል ተጨማሪ ያለን። እንግዲህ ዛሬ የተሰባሰብንበት ስለ ረመዳን ስለ በረካ ወራት ስለ መተዛዘኛ ወራት ስለ መተጋገዣ ወራት የቁርአን ወራት የመከባበሪያ ወራት ስለ እሱ ተሰባሰብነው ይህንን ወር እንድንጦም አላህ ነቢያችን አለይሂ ሰላቱ ወሰላም ከመካ ወደ መዲና በሄዱ በአመቱ በሻዕባን ኩቲበ አለይኩም ሲያሙ ከማ ኩቲበ አለለዚነ ሚን ቀብሊኩም ለአለኩም ተተቁን የሚል መመሪያ ለነቢያችን አምጥቶላቸዋል። ነቢያችን መጀመሪያ መዲና በገቡ ጊዜ አይሁዶች አሹራአን ሲጦሙ አገኟቸው። ለምን ትጦማላችሁ አሹራአን ቢሏቸው ሙሳንና ህዝቡን አላህ ተገርቅ ተመስመጥ ነጃውጥቶ ፊርአውንንስ ህዝቡ ያሰመጠበት ሙሳ የተደሰተበቅን ስለሆነ እሱም ይጦም ነበር እና እኛም እሱን ለማክበር ብለን እንጦማለን ብለዋቸዋል። አሹራአን በመጦም ነቢያችን ተከታዮቻቸውን አዘዋቸዋል። ነቢያችንም ጡመዋል። በአመቱ በሻዕባን ወራት የረመዷን ግዴታ ለነቢያችን መመሪያው መጣ። ሰውን ተውት ረመዷን ጡሙ አሉ። ረመዷን ግዴታ ሆነ፣ አሹራ ቀረ። በነቢያችን ላይ ግዴታው ቀርቷል አልቀረም? ኺራፍ አለ። ነቢያችን ይጦሙት ነበር አለይሂ ሰላቱ ወሰላም። እንግዲህ አላህ በቁርአን ምን አላቸው? ረመዷንም መጦም በእናንተ ላይ ግዴታ አድርገናል፣ ከዚህ ቀደም በነበሩ ህዝቦች ላይ ግዴታ እንዳደረግን አላቸው። ቢሙጥለቂል ፈርድያ ላ ቢኩሊል ከይፍያ፣ በአጧጧሙ ሁኔታ በአጠቃላይ ሳይሆን በግዴታነት እኩል ነን ማለት ነው። ከአደም ጀምሮ ዛሬ ነቢያችን ድረስ እኛ ድረስ ያለ ህዝብ ነቢያቱ ሁላ ቀውሙ በጦም ያልታዘዘ አንድ ነቢይ የለም። የእኛ እውነተኛው ጉህ ተወጣ ጀምሮ ፀሐይት ውስጥ ስትጠልቅ ድረስ ተሴት ተመብል ከመጠጥ መከልከል ትክክለኛው ጦም ይሄ ነው። ሌላ ተግባራቶች የምንጠነቀቃቸው አሉ። ከሐሜት መጠንቀቅ አለብን። ተውንብድና መጠንቀቅ አለብን። ከሪብ መደብደብ ሰው ተመደብደብ መጠንቀቅ አለብን። ተግድያ መቆጠብ አለብን። ተስድያብ መቆጠብ አለብን። ተውሸት መቆጠብ አለብን። ተንደዝ ተንደዝ አላህ ተከለከላቸው የተቆጠብን የተከለከልን እንደው ጦማችን ትክክለኛ ሁኖ ዱንያም ይጠቅመናል አኼራም ይጠቅመናል። እንዳው ተመብል ከሴት ተመጠጥ ብቻ የተከለከል እንደው ሰውየው ጦሙን ይሰቅጥለታል፣ በጦም አይታዘዝም። ተጠቅሙ በኩል አላህ ዘንዳ ሌላ ነገሮች ይፈልጋል ማለት ነው። ሰውየው ተሴት ተከልክሎ ተውሃ ከመጠጥ ተመጠጥ ተመግብ ተከልክሎ ተሌላዎቹ ያልተከለከለ እንደው እቲቃው አልተገኘም ማለት ነው። በይህ በረመዷን ማስተላለፍ የምፈልገው በይህ በረመዷን ችግር መፍጠር የለብንም። በይህ በረመዷን ሙስሊሙን ማስቸገር የለብንም። በሰላም ረመዷናችንን እንድንጦም ሙስሊሞችን አደራ ለማለት እፈልጋለሁ።
Addis Ababan Chamro, Ethiopia, Katamuchi, and Adaj Tratabemakasa to Makinat, Ashkar Karuch, Leka Farma Gulalat Magalet Achona Stawaku, Ashkar Karuchu, Yesra Gabatachon, Bamakwarat, Labarkatas Atat, Beselfele, Yasa Lafu, Ndonana, Bakabu, Yet at Taka Balamanuru, Wedagich at Yamarumunun, Geltswal. Bianza Ulasata Kulal in Rafa, but Amaselchino, Bazales Rautu Lametabaka Mangazalo Migawalu. ሁለቱን ነዳጅ መግጃኖ ትክለኛ የሚሰጣው ሌላው ደግሞ አንድ ደግሞ ለመሙዳ ሙጃዛ የሚቀርበት አለ ከነሱ ጋር ራሱ በቃ ጦርነት ነው እና በጣም አሰልቺ ነው ስርዓት እንደውም የለውም ትራፊኮችም አሉ አልፎ አልፎ ገነሱ መተው ለነሱ ነግረናቸው ራሱ እነሱም ጉዳዩን ያስፈጽሙት ያው ለእናንተ ትክለ እኮ ያያያችሁት እኮ ነው አሁን የጸጥታ ካል ፖሊስ ወይ እዚህ ጋር ያለ ነገር የለም እኛ ራሳችን እየወጣን እንደገና ለዱላ ቀረሽ ነው እንደምታየው ነው ፋውል የሚገባው አሉ እነሱ ደግሞ ምን ማድረግ አትችልም ወተካል ተከላከልካቸው ይሉንታ የላቸውም ይፈን በጣም ያሳዝነውና እጅግ በጣም አሳፋሪ ነው እኔ እዚህ ጋር ከተሰለፍኩኝ ከጧቱ 4 ሰዓት ጀምሮ ነው 2 ሰዓት ከ36 ደቂቃ እዚህ ቆም ያለው ከዛ በተጨማሪ ሌላ ህብረተሰብ ሰልፉን ተብቆን ተስል በጎን ደግሞ በጀሪካን የሚቀዱና እዛው ቆሞ መኪና ውስጥ የሚጨምሩ ያየ በማዳው ምንም አይነት እርምጃ አይወስድም ስለዚህ በጣም አስቸጋሪ ነው በጣም የሚያሳዝን ነው ኮንትሮባንዲስቶች ናቸው የሚበዙት Police I Mikotatar Police Helam, Traffic I Kotatarum, Madio I Kotatarum. Celezi Kaftanyana, Bedel Natchagrina Rosabin. Behegot Melku, Kabal and Bratuchgar, Bemem Messatar, Legit Mense, Yohonano Yamilut, Ashkar Karuchu, Ba Kababu, Yetata Akale Balamanuru, Wedegit Yamarumunun, Tanagro, Bebenzil Etrat Mcneat, Kasrauchi Monachon, Amelktual. Yanadal Batulikal, Yatuat, Matata Salifa, Bagun Kajochu Rasu, Misarusra, Desumel Serano. ፋውል ቢገቡትን ቢያንስ የሚቆጣጠር ፖሊስ የተመደበ የለም ምናምን ያንንም ቢያረጉ በጊዜም ለነሸኝ የምንችልበት ነገር ሊኖር ይሆናል እና እሱ ትንሽ እንትን ይላል ግን እንጀራስ ብሎ ሆነ ጠብቀት ቀዳለ ያው መንገድ ተዘግቷል ምናምን ነው የሚባለው ምክንያቱ እርግጠኛ የሆነ ነገር እንኳን አላውቅም አም ስራ ሰዓት ትናንታውን ስለሌለ ነዳጅም ስለሌለ ቁምቤ ነው ያልኩት ስራም አልሰራው ምንም አላልኩም ያው ዛሬ እንደምንም ይታግለን እዚህ ደርሰናል እንግዲህ ብዙ ነገር ታጣለ ጊዜንም ጻይ ነው እንደምታየው ምናምን ብዙ ነገር አሁን ካልቀደል ለነገር ራሱ ነገ ፕሮግራም እኮ ስራ መስራትም አትችልም ሰው በጣም ይሄ እንደምታየው ነው ሙቀት ላይ ነው ያለ ነው ጻይ ነው ትንሽ አስቸጋሪ ነው ጠዋት ነው የመጣነው አሁን ደሞ ከኛ በኋላ ጥፍ ነው ዛ በጣም ረጅም መንገድ ነው መቆም ያለው እና ያው የተበቀ ነው እንግዲህ ምን አማራጭ አለ ሁለት ሰዓት ሙሉ ነዳጅ መጠበቅ ማለት ከኔ በኋላ ያሉትን አስባቸው አራት ሰዓት ያክል ይቆማሉ ማለት ነው እኔ ኦልሞስት አሁን ሊደርሰኝ ነው 2 ሰዓት ከ36 ደቂቃ ቆሜ ከኔ በኋላ ያሉት ደግሞ 4 ሰዓት 5 ሰዓት ይቆማሉ ማለት ነው መንግስት ባስቸኳይ ችግሩን በመቅረፍ የዕለት ከዕለት ስራችንን እንድናከናውን የነዳጅ አቅርቦቱን ሊያፋጥንልን ይገባል ሲሉ ጠይቀዋል ጧት ነው የመጣሁት ከጧት እስካሁን አልደረሰኝም አንዳንድ ቦታ ደግሞ እንደውም የለም ነዳጅ በየቦታው እዚህም ረጅም ሰልፍ ነው ያለው እንቅስቃሴም በደንብ አይንቀሳቀስም ተራው ያቆጣ ጀምሯል እንስካውን ድረስ አሁን እኔ ታክሲ ነው ያስኩት ገቢያ አለብኝ አሁን ከዚህ በኋላ ደግሞ ሌላ ሰልፍ ይቀረኛል ይሄን ተሰልፌ እንዴት ገቢ እንደማስገባ ግራ ነው የገባኝ እኔ ራሴ ስራ ራሱ አጓጉል ሊሆን ነው ምክንያቱም የሰው ልጅ ካልሰራ መኖር አይችልም ለመስራት ደግሞ ይግድ ነዳጅ ያስፈልጋል ታክሲ ስለሆነ የምንሰራው ስለዚህ መንግስት ይሄንን አርጎ በአፋጣኝ የሆነ መፍትሄ እንዲሰጠን እላለሁ መንግስት ያው እንግዲህ ይሄን ነገር ቶሎ እንትን ብሎ ወደ ህብረተሰቡ እንትን የሚልበት ነዳጅ እንደፈለገን የሚያገኝበት ነገር ቢያደርግ ጥሩ ነው ያው ቢያስተካክሉልን ነው አቅርቦቱ ቶሎ ቶሎ እንዲቀርብ ያለው ነገር እንዲስተካከል ቢሆን ደስ ይለናል ይሄ ችግር ለምን ተከሰተ እንዴት ሊፈጠር ቻለ ብሎ እንኳን ወጥቶ መናገር መቻል አለበት መልስ መስጠት አለበት ህብረተሰቡ በምን ምክንያት እንደዚህ ሊፈጠር እንደቻለ ማወቅ አለበት የነዳጅ እጥረት ያጋጠመው በአንድ ቀን የትራንስፖርት መስተጓጎል ምክንያት መሆኑን የኢትዮጵያ ነዳጅ አቅራቢዎች ድርጅት አስታውቋል። በአዲስ አበባና አካባቢዋ እስከ ነገ የነዳጅ እጥረቱ እንደሚፈታ ድርጅቱ ገልጿል። በደቡብ ክልል አማሮ ልዩ ወረዳ በንጹሃን ዜጎች ላይ የሚፈጸመው ጥቃት አሁንም መቀጠሉ ተሰምቷል። ከ2008 ዓመተ ምህረት መጨረሻ ጀምሮ በወረዳው ኗሪዎች ላይ በሚፈጸመው ጥቃቶች የተፈጠረውን አለመረጋጋት ለተወሰኑ ጊዜያት ጋብ ብሎ ቢቆይም ከቅርብ ጊዜ ወዲህ ዳግም አገርሽቶ ንጹሃን ህይወታቸውን በማጣት ላይ ናቸው ተብሏል። ወረዳውን ከሚያዋስነው ከኦሮሚያ ክልል ምዕራብ ጉጂ ዞን የቡድን መሳሪያዎችን ጭምር የታጠቁ ኃይሎች ሰሞኑን ተደጋጋሚ ጥቃቶችን በመፈጸም
መፈጸም ላይ መሆናቸውን የወረዳው የህዝብ ግንኙነት ጽፈት ቤት ኃላፊ አቶ አዳም ፍሬ ታሪኩ ተናግሯል። አቶ አዳም ፍሬ ለአል አይን እንደተናገሩት በንጹሃን ላይ የሚደርሰው ጥቃት እንዲቆም የደቡብና የኦሮሚያ ክልልን ጨምሮ የፌደራል መንግስት ኃላፊነታቸውን እንዲወጡ ወረዳው በተደጋጋሚ አቤቱታ ቢያቀርብም ችግሩ እልባት ከማግኘት ይልቅ እየተባባሰ መምጣቱን ተናግሯል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ አካባቢው የኦነግ ሸኔን ጨምሮ የተለያዩ የታጠቁ ኃይሎች በብዛት የሚንቀሳቀሱበት እንደሆነ ገልጸዋል። እነዚህ ታጣቂዎች በህብረተሰቡ ላይ በተቀናጀ መንገድ ጥቃት እንደሚፈጽሙ ተናግረው ኦነግ ሸኔን ለማስወገድ የኦሮሚያ የጸጥታ ኃይሎች እርምጃ ቢወስዱም የተሟላ ውጤት ማምጣት እንዳልቻሉ ተናግሯል። አማሮ ወረዳ በሚዋሰንባቸው የምዕራብ ጉጂ ገላና ሱሮ በርጉዳ ወረዳዎች ባለው ግጭት እና በሰሞኑ ጥቃቶች የሞቱ ንጹሃን 14 መድረሳቸውን የአማሮ ወረዳ ቢያስታውቅም 12 ሰዎች መገደላቸውን ክልሉ ማረጋገጡን የተናገሩት አቶ አለማየሁ ችግሩን ለማስቆም የክልሉ መንግስት ከኦሮሚያ ክልልና ከፌደራል መንግስታት ጋር በጋራ በመስራት ላይ እንደሆነ ተናግሯል። የአማሮ ወረዳ ከምዕራብ ጉጂ ጋር ከሚዋሰንባቸው ቆላማ አካባቢዎች ከ2008 ዓ.ም ተመረተ መጨረሻ ጀምሮ ባሉ ግጭቶችና ጥቃቶች ሳቢያ እስካሁን ከቤት ንብረታቸው ተፈናቅለው አመቺ ባልሆኑ መጠለያዎች የሚገኙ የኮሬ ተፈናቃዮች ቁጥር ወደ 50 ሺህ ገደማ መድረሱን የወረዳው መረጃ ያመለክታል። በኮካኮላ ድርጅት ስም አሸንፈዋል በሚል የማጭበርበር ስራ እየተሰራ መሆኑን የፌደራል ፖሊስ ኮሚሽን ወንጀል ኢንተለጀንስ አስታወቀ። ድርጅቱ ለምርጥ ደንበኞቹ የሽልማት ፕሮግራም አዘጋጅቶ የነበረና ከተመረጡ ደንበኞች አንዱ እርሶ ኖት በሚል የ200,000 ዶላር ተሸላሚ በመሆኑ እንኳን ደስ አለዎት የሚል መሆኑን ኮሚሽኑ ገልጿል። ይህንንም ተከትሎ ለተለያዩ ጉዳዮች ማስፈጸሚያ የሚሆን 640,000 የኢትዮጵያ ብር ቶሎ ይላኩ እያሉ ማጭበርበራቸውንም ተገልጿል። አንዳንድ ተበዳዮች በተለያየ ጊዜና በተለያየ አካውንት 640,000 የኢትዮጵያ ብር ለአጭበርባሪዎቹ ገቢ ካደረጉ በኋላ ደብዛቸውን እንዳጠፉባቸው ለኮሚሽኑ ተናግሯል። ለአብነትም አንዲት ግለሰብ 92,000 ብር በአጭበርባሪዎቹ አካውንት ላይ አስገብተው እንደተሰወሩባቸው ኮሚሽኑ ገልጿል። ሌላ አንድ አባት ደግሞ ከሆሮ ጉድሩ ወለጋ 640,000 ብር በተለያየ ጊዜና በተለያየ አካውንት ላይ ገቢ ካደረጉ በኋላ ተጠርጣሪዎቹ ደብዛቸው መጥፋቱን ለኮሚሽኑ አስረድቷል። በተመሳሳይ ከአዲስ አበባ አንድ መምህር 48,000 ብር በአጭበርባሪዎቹ አካውንት ካስገቡ በኋላ ጉዳዩ ማጭበርበር እንደሆነ ከደረሱበት በኋላ በድጋሚ ላኩ የተባሉትን ተጨማሪ ብር ሳይልኩ ለፖሊስ አመልክተዋል። ይህንን የወንጀል ተግባር ለመቆጣጠርና ለማክሸፍ ባደረገው ጥረት አጭበርባሪዎቹ የባንክ አካውንትና ሲም ካርድ የሚያወጡ በሐሰተኛ ወይም ፎርጅድ መታወቂያ እንዲሁም የሚደውሉበት የስልክ መስመርም የጁንታው ቡድን ከዚህ በፊት ለኩይ ተግባር ባሰራጫቸው ሲም ካርዶች ጭምር መሆኑንም ታውቋል። በመሆኑም የፌደራል ፖሊስ ኮሚሽን ወንጀል ኢንተለጀንስ ዜጎች የዚህ ወንጀል ሰለባ እንዳይሆኑ ያሳሰበ መሰል የማጭበርበር ድርጊት ሲያጋጥም ብሩን ገቢ ከማድረጋቸው አስቀድመው ከቤተሰቦቻቸው ጋር በመነጋገርና ለጸጥታ አካላት በመጠቆም ሕገ ወጦችን ለሕግ አስከባሪ አሳልፈው መስጠት እንደሚገባቸው አስታውቋል። ኢትዮጵያ የራሷንና የቀጠናውን ደህንነት ለመጠበቅ በመታደርገው ጥረት የሩሲያ መንግስት ድጋፏ እንደማይለያት የሩሲያው አምባሳደር ያቭጋኒ ተርኪን አስታወቁ። ሀገራቸው የኒውክሌር ቴክኖሎጂን ለሰላማዊ ተግባር ለማዋል ከኢትዮጵያ ጋር እንደምትሰራ ገልጿል። አምባሳደሩ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ የሩሲያ መንግስት የአፍሪካ ቀንድ አካባቢ ደህንነትን ለማጠናከር በተለያየ መንገድ ድጋፍ እያደረገ መሆኑን ጠቁመዋል። የቀጠናውን ደህንነት በተሻለ መልኩ ማጠናከር የሚቻለው ፖለቲካዊ መፍትሄዎችን በማጠናከር እንደሆነ ያመለከቱት አምባሳደር ያቭጋኒ በዚህ ረገድ ኢትዮጵያና ሩሲያ ለበርካታ ዓመታት በትብብር ሲሰሩ መቆየታቸውን አመልክተዋል። የሀገሪቱን ደህንነትና ጸጥታ በዋናነት ማስጠበቅ የሚችለው የኢትዮጵያ መንግስት ነው ያሉት አምባሳደሩ፣ ለዚህም ሩሲያ የኢትዮጵያን የመከላከያ ኃይል ለማጠናከር ሰፊ እርዳታዎችን ሰጥታለች ብለዋል። በቀጠናው ሰላምና መረጋጋትን ለማምጣት ኢትዮጵያ፣ ኤርትራና ሶማሊያ እያደረጉት ያለው ጥረት የ3
የሶስቱ ሀገራት ጉዳይ ቢሆንም የሀገራቱን ጥረት ሩሲያ እንደምትደግፍ አስታውቃለች። ኢትዮጵያ በመስራቅ አፍሪካ ቀጠና ግዙፍ ሀገር ናት። የቀጠናው ሀገራት የደህንነት ጉዳዮች የሚወስኑት በኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ነው ያሉት የሩሲያው አምባሳደር ኢትዮጵያ ውስጥ ሰላምና ደህንነት የሚሰፍን ከሆነ የቀጠናው ሰላምና ደህንነትም የተሻለ ይሆናል ብለው እንደሚያምኑም አመልክተዋል። ሀገራቸው የኒውክሌር ኃይልን ለሰላማዊ ተግባር ለማዋል ከኢትዮጵያ ጋር በጋራ እንደምትሰራ የጠቆሙት አምባሳደሩ ኢትዮጵያ የኒውክሌር ተጠቃሚ ሀገሮች አባል ከሆነች እኛ ለመርዳት ዝግጁ ነን ብለዋል። ጠቅላይ ሚኒስትር አብይ አህመድ እንደ አውሮፓውያን አቆጣጠር በ2019 በሩሲያ ባደረጉት የስራ ጉብኝት እንዲሁም በቅርቡ በተካሄደው በአፍሪካ ሩሲያ መድረክ ላይ ተገኝተው እንደገለጹት በኒውክሌር መስክ መሰረታዊ ፍላጎት እንዳላቸው መረዳታቸውን ጠቁመዋል። የሁለቱ ሀገራት ወቅታዊ የኒውክሌር የትብብር ስምምነት በዚህ ዓመት ታህሳስ ላይ የኢትዮጵያ ፓርላማ የኒውክሌር ኃይልን ለልማት መጠቀም የሚያስችለውን ስምምነት ካጸደቀ በኋላ ተግባራዊ መሆኑን አመልክተዋል። በአዲስ አበባ ከተማም ሆነ በክልሎች ላይ ሰሞኑን በተገለጸው ልክ ጉዳት የሚያደርሱ ኬሚካሎች ባለመኖራቸው ህብረተሰቡ ተረጋግቶ መደበኛ ስራውን እንዲያከናውን የግዥና ንብረት አስተዳደር ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር አቶ ሀጂ ኢብሳ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ባሳለፍነው አርብ የመንግስት ንብረት ምዝገባ ሳምንትን ምክንያት በማድረግ በተጠራው ጋዜጣዊ መግለጫ ላይ ተነገረ የተባለውና በህብረተሰቡ ዘንድ ውዥንብርን የፈጠረው የኬሚካሎች ክምችት በመዲናዋም ይሁን በክልሎች ላይ የለም ሲል ኤጀንሲው አስታውቋል። እንደ አቶ ሀጂ ገለጻ በወቅቱ የተባለው ለተባይና አረም ማጥፊያ እንዲሁም ለተለያዩ አገልግሎቶች ወደ ሀገር ገብተው ነገር ግን ጥቅም ላይ ከዋሉ በኋላ ያልተወገዱና በተለያዩ መጋዘኖች ያሉ ኬሚካሎች በጥንቃቄ መወገድ ካልቻሉ በመጋዘኑ ዙሪያ እስከ 250 ሜትር ርቀት ጉዳት ያደርሳሉ ነበር የተባለው መረጃ ተገልብጦ እስከ 250 ኪሎ ሜትር ድረስ ጉዳት ያደርሳል መባሉ ከእውነት የራቀና ህብረተሰቡንም ስጋት ውስጥ እየጨመረ መሆኑን ዋና ዳይሬክተሩ አብራርተዋል። አቶ ሀጂ አክለውም እኔን የመረጃ ምንጭ በማድረግ በተሰራው ዜና የተለያዩ መገናኛ ብዙሃን አዲስ አበባን ጨምሮ በ250 ኪሎ ሜትር ርቀት ላይ ባሉ ከተሞች አደጋ ሊፈጠር የሚችል ኬሚካል ተከማችቷል መባሉ ስህተት ከመሆኑም በላይ ይህንን ዜና አዳምጠው የተረበሹ የህብረተሰብ ክፍሎችን በራሴና በተቋሜ ስም ይቅርታ እጠይቃለሁ ብለዋል። የተወደዳችሁ ተመልካቾቻችን ከዚህ ከአዲስ አበባ ኢሳት ዋናው ስቱዲያችን የሰዓቱ ዜና በዚሁ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር መቤት አክሊሉ ነበርኩኝ። ሰላም።